በመከታተል ላይ የምትገኙት ውድን ቤቤስ ፕሮግራማችን ነው። አሁን ደግሞ ወደ ቀጣዩ ፕሮግራማችን እንሻገር ነው። እንግዶችም እዚህ ጋር አሉን። እንግዶቻችን እስቲ አስተዋውቂ። አዎ እንግዶች ጋብዘናል። ብዙዎቹ በእርግጥ ማስተዋወቅም አያስፈልጋቸውም። የምናውቃቸው የምንወዳቸው ተዋንያን፣ የፊልም ባለሙያዎች ናቸው። አዲስ ፊልም በቅርቡ ይዘው መጥተዋልና እሱን አስመልክተን ልናወራቸውን የጠራ ናቸው። እንኳን ደህና መጣችሁ። ዮሴፍ ካሳ ፕሮዲውሰር፣ አለም ሰገድ ተስፋዬ፣ ሀናን ታሪክ፣ መኮንን ላከ በደንብ የሚታወቁ ባለሙያዎች ናቸውና ፊልማቸውን በጉጉት እንጠብቃለን። ማስታወቂያውን እያየን ነው። ስለ ፊልሙ ልናወራ ነው። እስቲ ግን ስለ ፊልሙ ከማውራታችን በፊት በመጀመሪያ ከርዕሱን ልነሳና ርዕሱን ከየት መረጣችሁት? ርዕሱ ትንሽ ከበድ ያለ ነው። ሚስቴ እንዳርኳት ይላል። ኦኬ፣ በትክክል ምንድን ነው? እውነት ነው። ሚስት መዳር ከባድ ነገር ነው። በጣም እጅግ በጣም ምንድን ነው፣ ወደ ፊልሙ ስንመጣ በትክክል ፊልሙን ስንገነዘብ ወይም ስናየው ማለት ነው ትክክለኛ ርዕስ ሊሆን የሚችለው ብለን ስናስብ ሚስቴ እንዳርኳት ነው የመጣልን። ከምን አንጻር ፊልሙ የሚተርካቸው ታሪኮች እያመመውም ቢሆን ስለሚድር ካራክተር ነው ኦልሞስት በተወሰነ መንገድ የሚተርከው ና ለዛ ነው ሚስቴ እንዳርኳት ብለን። ከዚህ ቀደምም ይህን ስብስብ በሌላ ፊልምም ተገናኝተን ነበር። የተወሰኑ ሰዎች ብቻ ተቀይረው። ምን አይነት ይዘት ነው ያለው? ከቀደሙት ከእናንተ ስራዎች ጋር የሚመሳሰል ነገር አለ? በይዘትም ቢሆን ማለት ነው። በዘውግ አዎ፣ በዘውግ ምንድን ነው የዚህ ትልቁ ታሪክ እያዝናና በመጨረሻ ግን ምናልባትም ልክ እንደነ አጼ ማንዴላ ላይ ምናልባት የማህበረሰቡን ትልቁ ኢሹ ያነሳ ነው ከዘይት ጋር በተያያዘ። ይሄኛውም ትልቁ ነገሩና ትልቁ ኢሹ የማህበረሰቡን ትልቅ በዚህ ሰዓት ጉዳት ነው ብለን የምናስባቸውን ነገሮች ከማዝናናት በተጨማሪ በደንብ አድርገን ይዘን ለመምጣት የሞከርንበት ፊልም ነው። ምን ያህል ጊዜ ስፈጀ? ምን ያህል አባላቶችስ በውስጡ ተካተውበታል? አዎ ኦልሞስት አጠቃላይ ተጀምሮ እንትን እስኪል ወደ አመት አካባቢ ነው የፈጀው። ከመቶ በላይ ሰው ተሳትፎበታል። በአጠቃላይ አዎ በርካታ ባለሙያዎች ተሳትፈውበታል። በትወና የተሳተፉት የተወሰኑት ደግሞ እዚህ ጋር አሉና ከመኮንን ልጀምር። ገጸ ባህሪህን እንዴት አገኘኸው? በምን እንጠብቅ? የምናውቀው አንተ ብዙ ጊዜ የምትሰራቸው አሉ፣ ይሄኛውስ ለየት የሚል ነገር አለው? እንግዲህ ጀምርኩ ወደ 19 ወደ 20 ዓመት እየገባው ነው። ከ20 ዓመት በኋላ የተለየ ነገር አለው። ያው እኔ አሁንም አባት ነኝ፣ ግን አባትነቱ ምን ያህል ነው? ማህበረሰባችን በእያንዳንዳችን ቤት ውስጥ ያለው ተሳትፎ እስከምን ድረስ ነው? የእኔ የሚባል ጉዳይ የለም በዚህ ህይወት ውስጥ እና ከዚህ በፊት ከነበሩት ለየት የሚለው እንግዲህ ከዚህ በፊት ታይቶ የማይታወቅ ነገር አለው። ለምን የሚለው ነገር ያው እዛ ውስጥ ይገኛል። እንግዲህ ያው ስስቅ ወይ ሳስቅ ነው የሚገኘው። በአሁኑ ግን ሳለቅስ ነው። ለምን ያው እንግዲህ ሰን የምናየው ነው። ምን ፊልሙ ላይ እያለቀስ ነው? ለእኔ ይለያለን የምልህ ልብም ይነካል። እየተጫወትኩም ልምጣ እንጂ በጣም ልብም ይነካል። ደግሞ ትናንትና ራሱ አይቼው ነበር፣ አቋርጬው ነው የሄድኩት። ስሜት የሚነካ ነው። ከነበረው ጫወት ከነበረው ወጥቼ ነው የምጫወተው። ደስ ይላል። ይህ ጥያቄ ወደ ሁለቱም ይሄዳል። ሀናን፣ ገጸ ባህሪሽን እንዴት አገኘሻት? ምን አይነት ናት? ከአንቺ ጋር የሚማሰል ነገር አላት? ወደድሻት? ከኔ ጋር ሳይሆን ከሁሉም ሴት ጋር የሚመሳሰል ነገር ነው ያለው ካራክተሬ ይመስለኛል። የሁሉም ሰው ህልም ነው መሰለኝ እሷ ላይ የምናየው የሴቶችን ህልም፣ በቃ መሆን የሚፈልጉትን እና ያ ነገር ደግሞ በማህበረሰቡ ላይ የሚያደርገው እነሱ ላይ ተጽዕኖ። እንዴት ገልጸዋል? የኔም ቆንጆ ነው ያው ቹቹ ደስ የሚል ካራክተር ነው። በቃ መኖር የሰለቸው ነገር ሆኖ ያው በቃ የደከመው አይነት ነገር ነው። ኮሜዲም ቢሆን በቃ ስልችት ያለው አይነት ሰው ሆኖ አዎ፣ በኑሮ የተማረ ምናምን ቢሆንም በቃ አንተን ያልተመቸው ሰው የለም። እንደዛ አይነት ካራክተር ነው ያው የቹቹ ካራክተር። አለም ሰገድ፣ ከዚህ ጋር የጂ አንድ ጥያቄ ልጠይቅ እፈልጋለሁ። ብዙ አድናቂዎች አሉ። ታውቀዋለህ? አሉ
አንተ ደግሞ ብዙ ኢንተርቪው ሰው አይደለም ኢንተርቪው አትወድም ይባላል። እና ምንድን ነው ሚስጥሩ? ምን ሚስጥር አለው ለኔ? ምንድን ነው ያለው? ያው በቃ ይጨንቀኛል እኔ ብዙ ፍርሃት አለብኝ ለዛ ነው። በነገራችን ላይ አግብታል ይመስለኛል ሚስቴ እንዳልኳት የሚል ነገር ስላያስፈይ ነገር እሱ ላይ ነው ያለው። የገፋፈው ይመስለኛል ራሱ ሚስቴ እንዳልኳት የሚለው። አይ አላገባሁም እኔ አላገባሁም። የእሱ ገጸ ባህሪ የዳራት አናንም ጠፍተሽ ነበረ። ምንድን ነው በሰላም ነው? ምንድን ነበር? ወልጄ እንደቅርቡ እናት ሆኛለሁ። ጎበዝ ነች። ወልጄ ብለሽ ቁርጥ አደረግሽበት። ቤተሰብ አስተዋውቂኝ የሚል የመሰለኝ ዳስ እኔ ወደዛ ተለቅልን ነበር። ባል ቁርጥ አደረገች ወልጄ አለች። ለምን ጠፋሽ ወልጄ? ያው ከባድ ነው ውፍረት ለመቀነስ በረም ስለታረስኩ። እንዴት ነው እናትነት? እኔ እንጃ መግለጽ አልችልም። ጥሩ ነው በጣም። ወንድ ሴት? ወንድ። እንዴት አለ አለም ይስም እየጠበክ ነው? እንዴት ነው እስቲ ይድራል ወደፊት ወበዝ ነው ይድራል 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 ወበዝ ነው። እሺ ወደ ፊልማችሁ እንመለስና መቼ ነው ለእይታ የሚበቃው? ምን የታሰበ ነገር አለ? እንግዲህ ፊልሞች ምርቃታቸውም ላይ ለየት ያለ ነገር ያስባሉና እንደዛ አይነት ነገር አለ? አዎ ምንድነው የሚመረቀው ለተመልካች ማለት ለተመልካች ይፋዊ ሆኖ ወደ ገበያ የሚወጣው ሐምሌ 12 ነው። ምናልባት ይህን ፊልም ለየት የሚያደርገው ከሌሎቹ ጊዜዎች በተሻለና በተለየ በተመረጡ ሲኒማ ቤቶች ብቻ ነው የሚገባው። ከዛ ደግሞ በተጨማሪ ለሁለት ሳምንት ነው የሚመረቀው እና ይህን ፊልም ማየት የሚፈልጉ ተመልካቾች በሙሉ ከሐምሌ 12 ጀምሮ ባሉት ሁለት ሳምንታቶች ውስጥ በተለይ ለምርቃት ብዙውን ጊዜ ማለት ኦልሞስት በሲኒማ ቤቶች አብዛኛው ኦልሞስት 90% ፕሮግራሙ ሚስቴ እንዳርኳት ስለሆነ የትኛውም በተለይ በተመረጡ ትልልቆቹ ሲኒማ ቤቶች ጋር ቢሄዱ በደንብ ያገኙታል። እና ምንድነው ልል የምችለው ከዚህ ጋር ተያይዞ ምናልባት እኛ ሀገር የሲኒማው ኢንዱስትሪ ትልቁ የሚያድግበት ወይም እንዲያድግ የሚያደርገው ከምንም በላይ ማለት ነው አንድ ፕሮዲሰር ሊያገኝ የሚችለው ሲኒማ ቤት ገብቶ በሚገኝ ተመልካች ቁጥር ነውና እኛ ሀገር ደግሞ ትልልቅ ፊልሞች ተብለው የሚነገሩ ፊልሞች ራሳቸው ከመቶ ሺህ በላይ ሰው ሲኒማ ቤት ገብቶ እያያላቸው አይደለም። ያ ማለት ከመቶ ሚሊዮን አካባቢ ያለ ኢትዮጵያ ሕዝብ ውስጥ መቶ ሺህ ሰው እንኳን ሲኒማ ቤት ገብቶ እየታየ አይደለም። እና እኔ ምንድነው ልል የምችለው ሲኒማውን ወይም ኢንዱስትሪው በተሻለ መንገድ ነገ እንዲመጣ ሁላችንም እንደ ባህል አድርገን ሲኒማ ቤት መተን በማየት ኢንዱስትሪውን እንደግፍ ነው የምለው። ከዛ በተጨማሪ ምንድነው ሐምሌ 9 ለባለሙያዎች በብሔራዊ ቲያትር ይመረቃል። ለዓለም ሰገዳው ነው ወዳንተ ልምጣ። ሰሪ ይዘዋል። ወደ ፊልሙ እንዴት ልመጣ ቻልክ? እስቲ ስለ ትውልድ እናስተዳደግም ደግሞ በዚሁ አጫት። እኔ እንግዲህ ያው ብስራተ ገብሬ ነው ትውልድ ያደግኩት። ያው ፊልሙን ያስጀመረ ልጅ አብይ ፈንታ ይባላል። ቴጌ ዘመቻ ድንግል ፍለጋ የሚለው ፊልም የመጀመሪያ ቁጥር 1 እና ቁጥር 2 ነበር የመጀመሪያ። ያው ኢሚቴት ሳረግ ያቀኝ ነበር በፊት ሰፈር ውስጥ የሰው አካሄድ አነጋገር ምናምን የጓደኞቼ ምናምን ኢሚቴት ሳረግ ያቀኝ ነበር። በዛ የተነሳ ነው ካስት ያደረገኝ። እና ፊልሙ ተስማምተዋል? አሁን አሪፍ ነው። አዎ በጣም ቆንጆ ነው። አናንስት እኔ ገባ። እንዴት ወደ ፊልሙ ልትገቢ ቻልሽ? እስኪ መጀመሪያ አጀማመር። አቢሲኒያ እማር ነበር፣ ሞዴሊንግ ነበር መጀመሪያ የምማረው እና የዛ ሰዓት ላይ ዋንት ቱ ስቱዲዮች እነሱ አገኙኝ፣ የፍቅር ቃል ስክሪፕት ሰጡኝ፣ ሰራ። ምን ያህል ፊልሞችስ ላይ ተሞን ይሻል? 8-9 መኮ። ወደ አንተ ልምጣ። እንዴት እስቲ ወደ ፊልሙ አገባብ ወደ ኋላ ልውሰድና እንዴት ነው ወደ ፊልም የገባው? እኔ ወደ ፊልሙ የገባሁት ከቲያትሩ ነው። ስጀምር በቲያትር ነው የጀመርኩት። ያው ቲያትር ላይ ያየኝ ሰው ነው። ከዛ በፊት በነበረው ላይ ሳምሶን ወርቁ የሚባል አዘጋጅ ነው፣ አንድ አያትዮ የሚል በኤች አይ ቪ ላይ የተሰራ ፊልም ነበረ።
እሱ ላይ አጨኝና እሱን ሰራው ተዋጣ። ከዛ እሱ ተዋጣ በኋላ በዛው የርንበት በቃ ወደ ፊልሙ ይርክ መጣ። እስቲ እዚህ ካገኘኋችሁ አይቀርም እንደው መጠየቅ የምፈልገው አንድ ነገር ምንድነው፣ አሁን አሁን ታይፕ ካስት እየሆኑ ነው ብዙ ተዋናዮቻችን የሚባል ነገር አለ። አለም ሰገድን የምናውቀው አንድ ነገር አለ። እንደውም በጣም ከወጣት በእኔ እይታ እንግዲህ እኔ ግምገማ ነው ይሄ፣ ሀናን የተለያዩ ገጸ ባህሪቶችን የመጫወት እድል አግኝተሻል ብዬ አስባለሁ። ብዙ የተለያዩ ቦታዎች ላይ አይቼሻለሁ። ለእናንተ ይበልጥ ፈታኝ ይመስለኛል፣ በተመሳሳይ አባቶች ውስጥ የሚለያዩ አባቶች መፍጠር፣ በተመሳሳይ ወጣት የአንድ ዘመን ልጅ አራዳ ቀልጣፋ ጥሩ ተናጋሪ ልጅ መሀል አንዱም ገጸ ባህሪ ከሌላው ፊልም ላይ ካለው ገጸ ባህሪ እንዴት ነው ካራክተር አናሊሲስ የምትሰሩት? አይከብዳችሁ? ይበልጥ ለእናንተ ከባድ እያደረጉባችሁ ይመስለኛል። ይከብዳል፣ ይከብዳል። መለየትም አለብሽ። ያው ሲጻፍ እነሱ ያው ሽማግሌ ሽማግሌ ተብሎ ነው የሚጻፈው፣ ምክንያቱም በቃ ሽማግሌ ነው። ግን እኔ ከዛኛው በምን ልለየው? በቋንቋ፣ በድርጊት፣ በሆነች አንድ የተለየች ነገር እዛች ላይ ያደርግባታለሁ እንጂ እነሱ ጋር የለም። ካራክተር አንወሻሽ። ካራክተር አናሊሲስ ተብሎ የሚሰራ ነገር የለም። አናሊሲስ የሚባል እኔ ተሰርቶ የሚያየውን ሰው የለም፣ ቃሉን የሚጠራልኝ የለም። ግን እኔ በተቻለኝ ለመለየት እሞክራለሁ፣ ወይ በአክቲንጉ ወይ በቃላት ድግግሞሽ አንዱ ከአንዱ ሊለይበት የሚችለውን እራስሽ ፈልገሽ ካላረግሽበት በስተቀረ። ሽማግሌ ሲባል መኮንን አለ በቃ የተሳለ። እነሱ በዚህም አይፈረድም እኮ ወደፊት እየተሻለ ሲሄድ እያደገ ሲሄድ መንግስትም ይሄ ሙያ ሙያ ነው ይሄ ነገር አገር ሊለውጥልኝ ይችላል ብሎ ትኩረት ሰጥቶበት እገዛ ሲያደርግበት እንጂ ዮሴፍ ነው ፕሮዲውሰሩ አይደለ? ከምንም እንትን የሌላቸውን ሰዎች ሰብስቦ የሆነ እንትን የሚሰጥ እንኳን ከላከ ጥሩ ነው። የዚህ ሀገር እኮ ችግር አለ እኮ መንግስታቶቹ ችግር አለባቸው። ይሄን ሙያ አይፈልጉትም። እውነቴን ነው። በአንድ ከበሮ ስንት ሰራዊት ይዘው እንደመጡ ያውቃሉ። በአንድ ከበሮ ድርግም ድርግም አድርገው ብዙ ሰው ይዘው ይመጣሉ። ግን ከተማ ሲገቡ ይረሱታል። ሙያው ይህን ያህል ጠቀሜታ እንዳለው ይረሱታል። ስለዚህ ለፊልም ባለም ኢትዮጵያን ያህል ሀገር 100 ሚሊዮን ያላት ህዝብ ሀገር ፊልም ትምህርት ቤት የላትም። ከየት ይምጣ አናሊሲስ ምናምን የሚባለው አይሸመጥጥም። እና ወደፊት እንግዲህ እነዚያን ነገሮች እንዲቴል እኔ አሁን 2-3 ሰርቻለሁ። ኢንተርናሽናል ፊልሞች አይቼዋለሁ እንዴት እንደሚሰራ። እኔ በፊት ይሄ ሁሉ ሳሁን አለ አልነበረ የመጨረሻ ላይ ካስቲንግ ምናምን ሲጽፉ ምንድን ነው ይሄ ሁሉ ምን ሲያደርጉ አየን የሉም እንላለን። እኔ ግን ስሰራቸው አብሬ አይቻለሁ ያን ሁሉ ሰው እና አሁን ባለን አቅም አሁን ባለን እንትን ብዙም እንትን የለም። እንግዲህ ወደፊት አሁን እኛ ቀደናል እየተካን ስንሄድ አሁን በዚህ በካሜራ በምናምን በዚህ በድምፅ ምናምን ሙያ ላይ ጥሩ ለውጥ አለ። አሁን ትልቅ እንትን የሚፈልገው ስክሪፕቶች ላይ ዝግጅቶች ላይ ምናምን ነው። እነዚህ ደግሞ ትልቅ ትምህርት ቤት ይፈልጋሉ። አሁን እንደ ሹመት ነው ዳይሬክተር ምናምን ምናምን ብለን የምንይዘው እንጂ እንደ እውቀት አይደለም። የአንድ ፕሮፌሽን እንትን ነው። ዳይሬክተር ሲባል ትልቅ እውቀት ይፈልጋል። ግን ይህንን ያገኙት በልምድ በምናምን በምናምን ነው። እንደገና ባለሙያ እንኳ ቢኖር ገንዘቡ የለም። ከየት መጥቶ ያንን ሁሉ እንደዚህ የሚደረደረው ሰው ማምጣት ይቻላል? አይቻልም። ስለዚህ ቁጭ ከማለት መስራቱ ለውጥ ያመጣል። አሁን እየተሻለ ነው የመጣው። ካሜራዎቹ ኤዲቲንግ ላይ፣ ድምፅ ላይ፣ መብራት ላይ ብዙ አሉ የተሻሉ ነገሮች አሉ የምናያቸው። መንግስት ቢያየው የዚችን ሀገር ችግር እንደ 75% ይቀርፋል። ከሚይዘው ሰው በላይ የሚሰጠው ነገር ሙያው የሚሰጠው ነገር እንደ መልእክት መሆኑ ቢሄድልን ይደርሳል። ልክ ነው። ጥያቄው አልተረሳችም። አለምሰገድም እንዴት ነው የምትለያቸው ገጸ ባህሪያቶቹን? እኮ ተመሳሰለ ባይለይም እኮ ባይለይም ችግር የለው። አሁን የውጭ አክተሮች ጋር ራሱ እነ ማርቲን ሎረንስ እነ ጂም ኬሪ ምናምን ብታያቸው ኮሜዲ ነው የሚሰሩት። ኮሜዲ ትራጀዲም ሊጫወቱ ይችላሉ፣ ግን ኮሜዲውን እንዴት አድርገን ማቅረብ ነው ያለብኝ የሚለውን ነገር ነው ማሰብ ያለብሽ እና
መለወጥ ያለብሽ ገብቶሻል? እኔ ማንንም እንትን ትራጀዲ ስክሪፕት አምጥቶ የሚሰጠኝ የለም ገብቶሻል? ግን ያን ኮሜዲ ሲያመጡልኝ በምን አይነት መልኩ ልክ ሞኬ እንዳለው ማለት ነው፣ በምን አይነት መልኩ ነው የሚቀርበው ለህዝብ የሚለው ነገር ነው እንጂ ውጪም ቢሆን ተመሳሳይ ካራክተር ነው የሚሰጣቸው ለሁሉ። መጀመሪያ አንዴ በታየህበት ነው ይሄ ግልጽ ነው። እንደገና ደግሞ ደራሲዎችም ጋር አንዳንድ ችግር አለ። አንተን እያሰብኩ ነው የጻፍኩት ይላል። አንተን ልትሰራው ከተፈለገ በቃ አንተን እያሰብኩ ነው የጻፍኩት ይላል። ይሄ ደግሞ በጣም ችግር አለ። አይከብድም? ይከብዳል፣ ይከብዳል። አዎ፣ ለዛ ነው እንጂ በዚሁ ላይ አሁን እሱ እንዳለው ነው። አንተን እያሰብኩት ነው የሰራሁት ካለ እኔን እያሰበ ከሰራው እኔ የምሰራው ማለት ነው። እኔ በጣም የመልኩ እኔ በወደድኩት መልኩ ነው የምሰራው። መቶስ እኮ አሁን ምኑ መሰለ ችግሩ፣ የዳይሬክቲንግ ሞቹ ችግር አለ እኮ። አንድ ዳይሬክተር ነው የሚያሰኘው ያልሆነውን ሰውዬ ሆኖ ሌላ አርጎት ሰርቶት ማሳመን መቻል ነው አይደል? እንጂ ለመኮንን ነጠላና ጋቢ ማቀበል ምን ዳይሬክተር አይሰኝም። የምር ነው ምንል ሰጥተውኝ እኔ አስቸግሮኝ የሚያቅ የለም። ሰሯሉ አራስ ብቻ ነው ማሉ ነው። የምር ነው ምን እኔ እንትኑ አለኝ፣ እምነቱ አለኝ፣ ኮንፊደንሱም አለኝ። ግን ሰጥቶህ ካልሰጡህ ምን ታደርጋለህ? ተሽበል ብሎ የሚመጣው ያው ሽማግሌ ነው፣ ከዘራና ከፖርት ነው። ምን ታደርጋለህ? አልሰራም አትል፣ ለህልውና ጉዳይ ነው። አንተ ወድጄ የሰራሁት የምትለው ቲያትር ወይም ደግሞ ፊልም ወድጄው በትክክል ይሄ ነገር ለእኔ ተስማምቶኛል። እኔ በአብዛኛው ማህበረሰብ ኢሹ የሚያነሱ ነገሮች እወዳለሁ። ማህበራዊ ኢሹ ላይ የሚያተኩሩ ቀልድም ቢሆን አብሮት የሚሄድ ነገር አለ። እነዛ መልእክቶችን በደንብ የያዙ ኢሹ ያለ አሁን ይህን ለምሳሌ የምወድበት ምክንያት አለኝ። ይህን ፊልም የምወድበት ገብተው ዩት ከሚል ነው እንጂ አንድ አንኳር ነገር አንስቷል። ሁላችንም የተመረርንበት የተናደድንበት የምንበሳጭበት አሁን ነገ ፊልሙን አይተው ገብተው ሲወጡም እህ የሚያሳይ ነገር አለው አለው። አዎ። እና እንደዚህ አይነት ኢሹ ያላቸው ነገሮች እወዳለሁ። እንግዲህ ጥሩ ሀሳብ እንደያዘ እናምናለን። የተወሰነችዋን ነገር አይተናል። ያው አንናገርም፣ ገብተው እንዲያዩት ነው የምንጋብዘው። እናንተም በራሳችሁ ማለት። በዚህ አጋጣሚ ግን መልእክት አለ። ትናንትና ወርተን ነበረ ፊልሙ እነዚህ ከ16 ዓመት በላይ በታች የሆኑ ልጆች ባዩት ይመረጣል። እኔ ያለው ብዬ ነበር። አንታችንም አላነሳነውም እንጂ እንደሱ ጥሩ ነው። እድሜ በታች ባዩት ይመረጣል። በየራሳችሁ መንገድ አስተዋውቁት። እኔ የምለው ምንድን ነው ሚስቴ እንዳርኳት አሁን ከ12 በኋላ የሚመጣው ሚስቴ እንዳርኳትን ያው ቅድም እንደተናገርኩ ሲኒማ ቤት መታችሁ በማየት በተለይ ከምንም በላይ የኢንዱስትሪውን የእኛ ሀገርን የሲኒማ ኢንዱስትሪ ከፍ ለማድረግም ከጎናችን ሆናችሁ ነገ የተሻለ በጀት ይዘን መተን የተሻለ ፊልም እንድንሰራ የእናንተ ከጎናችን መሆን ትልቅ አስተዋጽኦ አለውና የአጠቃላይ የኢትዮጵያን ሕዝብ ነው የምለው ሲኒማ ቤት መታችሁ በማይደግፉን እኔ እንግዲህ ሚስቱ ማን እንደሚድር መቶ ማየት ነው። ይህ ትልቅ ነገር ነው። በጣም ባጭሩ ነው የጨረሰው። እኔም በጣም ቆንጆ ፊልም ነው ብዬ አስባለሁ። እርግጠኛ ነኝ ደግሞ ወደው ስለሚወጡት ሁሉ። ስለዚህ መታችሁት ፕሊስ ፕሊስ። እንግዲህ አሁንም ለየት ብዬበታለሁ። ለመጀመሪያ ጊዜ ከሀያ ዓመት በኋላ አልቅሼበታለሁ ያልኩት ስራ ነው። ለምን አለቀሰ? መተው ሲያዩት ይለሙት እና ጥሩ ስሜት የሚይዝ ነው። ጥሩ መልእክት አለው። ከህሊና የማይጠፋ ነው ለሁል ጊዜ ማለት ነው። ለሁል ጊዜው እዚሁ ላይ ደግሞ አንድ ጣል የማደርገው ነገር ገብተው አይተው ከወጡ በኋላ እዛ ላይ ልንወቅስ የፈለግነው አንዳንዶች ትኩረት ሊመሰገኑ የሚገቡ ሰዎች አሉ። በሙያ ላይ በአንድ ሙያ ላይ መኮንን ቢመሰገን አለመሰገን ቢወቀስ እንትን አይለንም፣ የግድ ነው። ጥሩ የሰራ ይሞገሳል፣ ጥሩ ያልሰራ ይወቀሳል። ስለዚህ እዛ ላይ
አሉ ስራው ላይ ባሉንትን ሁሉንም ማለታችን አይደለም ደማሳሰበ ነው እንግዲህ ገብቶ ሲያዩት እነማን ነው የሚለውን ነገር እዛው ላይ ቢያዩት ውስጧል ጥሩ ነው ይታያል አለ አመሰግናለን ስለመጡ አሁን መጨረሻ ማሳሰቢያ ብለ የጨመርከው ላይ እንግዲህ ጥበብ ሁሉም ሰው ጋር ይደርሳል ሁሉንም ሙያ ይተቻል ይነቅፋል ችግሩን ያነሳልና ማሳሰቢያም ልንሰጥ አይገባም በቃ ጋዜጠኞች ሲባል እኔ ነው እንደይ ብለን ማሰብ የለብንም እኖርበት ይሆን ከተወቀሱት መሃል አጥፍቻለሁ ወይ ብለን ነው ልክ እንደዛ ቢታሰብ ጥሩ ነው ያንደንዳችን ምን ፈትሸው አው ሁሉም ጓዳውን እንዲፈትሽ ነው አው ነው ግን በእኔ አሁን በቅርብ አይቻቸዋለሁ እነዚህ አሁን እኛ የነሳነው ኢሹ ላይ በብዛት ተገልጋዩ ማህበረሰብ ሙገሳ እንትን የለንም በጣም ነው እንትን የሚሉን የሚያጠላሉን ምናምን የሚል ነገር አለ እና እርስ በርሳቸው ያው ተሸላልመዋል እኛ እንግዲህ እንደ ባለሙያ ደግሞ የታየንን አድርገናል የታየንን ስናደርግ ደግሞ ሁሉንም አይደለም የወቀስ ነው በሙያ ቸልተኝነት በቸልተኝነት ለሚጠፋ ህይወት ነው ዘርፎር እንደገና በዛኛው ላይ ጭማሪ እንዳይሆንባቸው ሰው ያወደንም ብለዋል ደሞ ሙያውም ለሙያ ላይ ደሞ መጡብን ብለው እንዳይሉ እሺ እናመሰግናለን ፊልሙም ጥሩ እይታ እንደሚያገኝ እናምናለን ቆንጆ እንደሚሆንላችሁ ተስፋ አድርጋለሁ በዚሁ አንሰናበታቸው አጭር ጨዋታ ይኖረናል አለምሰገድ ለምዷል እዚህ ለምዷል ሁለተኛው ጊዜ ነው እንሽ ቆይታ ይኖረናል ከዚህ በኋላ ሙድን በይበስ ይከተላል አሁንም ጠብቀን አብረን እሁድን በኢቢኤስ ነው አሁን የምትከታተሉት ሚስቴን ዳርኳት የተሰኘ አዲስ ቆንጆ ፊልማቸውን የሚያስመርቁት የፊልም ባለሙያዎች እዚህ ጋር አሉ። አስፋ መሸሻም ተቀላቅሏል ምን ሊያረግ እንደሆነ አላውቅም። ሚስቴን ልጅ አው አንድ ጨዋታ አለን የጨዋታውን ህግ ላስረዳችሁና እንጀምራለን። ሁለት ሁለት ሆነው ተዋድነዋል አስፋ መሸሻና አለም ሰገድ ተስፋይ ሃናንና መኮንላ ከደግሞ አንድ ቡድናቸውና እዚህ ጋር የተዘጋጁ ጽሁፎች አሉ እነሱን ያነሳሉ 30 ሰከንድ እዚህ ጋር ተመለከታላችሁ በ30 ሰከንድ ውስጥ ቶሎ ቶሎ አንደኛው ሰው ጽሁፉን ያነባል ቃል በቃል አይናገርም እንግዲህ ዳር ዳር ይያለ ያንን ነገር ቃሉን እንዲገልጸው ጥረት ያደርጋል ከዛ በኋላ ቶሎ ያስቀምጣል ምክንያቱም ቀጣዩ ቡድን መቀጠል አለበት 30 ሰከንዱ ያለቀበትና ቦምቡ የፈነዳበት ግሩፕ ቡድን ተሸናፊ ይሆናል ማለት ነው ስለዚህ ቦምቡ እንዳይፈነዳባችሁ ፈጠን ይያላችሁ አዎ በ30 ሰከንድ ውስጥ ማለቅ አለበት 30ኛው ሰከንድ ላይ የሚፈነዳበትን ተሸናፊ እንለያለን መልካም እድል ጀማሪው ቡድን ያው እንግዲህ አስፎ ያለበት ቡድን እንግዲህ በመጀመሪያውን ጨዋታ ምን ጀምረው እኔ ላንሳ አንተ ላንሳ እኔ ላንሳ ላንሳ መኪና ጭቃ ውስጥ ገብቶ እንትን ሲማርሽ ከጎኑ ያለችው ትንሿ ጭቃ ሞጫ ትንሿ ነይ ጭቃ ሞጫ ማርሽ ሚዳቆ ቀንዳውጣ በነገር ላይ የነገር ላይ በቃ እንደው አለው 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 ምልዋን ነው ወረኛ አስመሰል ጭራቅ እብድ አይደለም ዋን ነው አንድ ድርጊት መገለጫ ዋን ነው ኃይለኛ ተደባዳቢ አይ ምን ላርግሽ ታዲያ ይበላል ምንድነው ቀንደኛ እናሱ ጨዋታው እንደቀጠለ ነው ሁለቱም ቡድኖች አንድ አንድ ጊዜ ፈንድተውባቸዋል ቀጣዩን ደግሞ አስፋው ሊጀምር ነው ስለ ጥሩ ነገር መናገር መግለጽ አንተነትን ገልጸ ከዛ ከሰው ደግሞ ጥሩ ነገር ማግኘት ጥሩ የሆነ ነገር ማግኘት ሀብት ሰላም ደስታ የሚሰጠን ነገር ማግኘት ከዛ ከሰው ፍቅር የፍቅር ጓደኛ አረና ፍቅረኛ መናገር ግን መናገር
የፍቅር ጥያቄ ተወረልሽ። ቤት ውስጥ ምንም ማጣፈጭ የለም። ለቡና ለሻይ ምናማስለው ውስጡ ከተ ስኳር የለም። አዎ ከተ ብዙ ጊዜ የሚጠፋው ሰው ቤት ውስጥ ብዙ ጊዜ የሚጠፋው ውሃ መብራት የሚጠፋው ሲመጣ ቧንቧ ውሃ የሚጠፋው ሲመጣ ውሃ መጣች። ዝም ብለሽ ስትይ ምን ይባላል? መጮ። እሺ ከእንትን በታች እንደዚህ ወረድ ስትይ ከለብሶ ቤት ኖ ከፒያሳ ቁልቁል በገብረ ትንሳኤ ወርደሽ እሪ በከንቱ ሶሪ በከንቱ ገብታ እንዴት ተፈጭቶ ተልሞ የሚበላ የሚያቃጥል በተለይ ከስጋ ጋር ጠፋ። ሁሉ ጊዜ የሚጠፋ መብራት ጠፋ። አቦ ቀጥል። አርማታ ተሞልቶ ከዛ ወደ ላይ የሚሰራበት ኮሎን ኖ ከስር ያለ ቤት ከመሰራቱ በፊት መጀመሪያ የሚገባው ሲሚንቶ ቤት ከመሰራቱ ከመገባቱ በፊት የመጀመሪያ መቆፈር የአንድ ቤተሰብ አጠቃላይ ምግብ አጠቃላይ ጥሪ ሁን ይባላል። ወጪው ቤተሰብ አይደለም። የአንድ ቤተሰብ እስቲ በደንብ አንብበው ሳነገር ወራ አ በቃ እኔ ወደ አንቺ መሳብ ፍቅር ወይ ስታወሪ መመሰጥ ደርሰሽበታል። አማርኛው ሌላ ነው እንጂ ደርሰሽበታል። ላ ያንቺ ላይ ቀልብ የሚበላ በቢሏ እንዲህ ተደርጎ አዋዜ ያረግ ቁርጥ አይደለም ጥሬ ስጋ እየዛው ዘር ነው ላሰንበር ነው እንደሱ አይነት ነገር ግን ይለወሳል። ተለውሶ ነው በበርበሬ እና ኮልስፓኛ ነው አይደለም የሚበላ ደርሰበታል። ግን እዛው አካባቢ ነው ያለው። አዎ አዎ ሰላጣ ጎረል ጎረል። አዎ አዎ አስተማሪዎች ብዙ ጊዜ የሚጽፉበት ቾክ ያኛው መጻፊያው መጻፊያ ቾክ ነው ኖ የሚጻፍበት ሰሌዳ ብላክ ቦርድ ሰሌዳ ጨርሰናል። እሺ ክረምት ቁጭ ብሎ ምድጃ ላይ ክረምት ሲሆን በቆሎ እኮ ግን ምን ያረጋታል? እሱን በቆሎ መቀቀል ፈልቷል። ኡይ እንጀራ ከመጋገርሽ በፊት ሊጥ ማውካት አይደለ አስፈታል። አንተ ናስፊት አንድ ነገር ሰው ልትናገር ትፈልግና ግን እንዲልኛል ለምትው ነገር ሼሚያዝ እንደሱ አይ ብዙ ማማረኝ ይሉንታ አዎ እርዳታለሁ ግን ይሄ ነገር እርዳታ ወይኔ ብዙ ግን እንገናኛለን ምን አምትልበት ምን እንገናኛለን እዛ ቀን አገኛለሁ። አዎ ፈንድታ እዚህ ድልድዩ ጋር ያለው ሰፈር ከእንግሊዝ ኤምባሲ ወደ ታች ያለው ሰፈሩ መስጊድ ያለበት እሱ ሰፈሩ ነይ። በጣም አንድ ሰው ሲቸኩል እና ነገሩ ሳይሆን ለተስቀር ምን ይባላል ነገሩ አልሆነልኝ። በጣም ነገሩ የሚቸኩል ቸኩል ሰው እንደውም ቀንድ ይነክሳል ይባላል። ጆሮ ምንድን ነው አስፋው ነው አላተሳየ አላይቱ አንድ ነገር ለማድረግ ይርክ የሚያጋጥም ነገር የሚያሰናክል እንቅፋት አይደለም እንደሱ አይነት ነገር ነው። በሌላ ማርኛ እንዳይሆንልህ የሚያርግ ነገር የሚያጋጥም እንትን አይነጥላ አይነቅድም ያልኩ መቀኛ እንደሱ አይነት ነገር ሆኖ ከትንሽ ወጣ ባልነ ሰላቢ አይደለም
የሚያጋጥም ነገር ቀፋ ወይኔ ያው የዘመኑ አባባል ቲሸርት ላይ ምናምን የሚጻፈው እንደመረ እንደመረ እንድገመው እኔ ተዝናንቻለሁ። ያው እንድገመው እንጨምር ይያሉ ነው ጥሟቸዋል። ይሄ ነገር አንድ ግን አሪፍ ነበር። አዎ ቆንጆ ጊዜ ነበርም። በጣም ደስ ይላል። ያስፈውና ለምሰገድ ፍንዳታ ለሌላ የሚተርፋት አደጋ ለሌላ የሚተርፍ ነው። ስለዚህ ሃናልና ሞኪ አሸናፊ ሆነዋል። ደስ የሚል ጊዜ ነበርን። አባትና ልጅ ተግባብተዋል ማለት ነው። ፊልሙ ሰርቷል። እንግዲህ መልካም ጊዜ ነው የምመኝላችሁ። ውድን ቤቤስ ይቀጥላል። ውድን ቤቤስ ይቀጥላል።